በአብ ስም አምነን አብን ወላዲ አስራሴ ብለን በወልድ ስም አምነን ወልድን ተወላዲ ብለን በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራሴ ብለን ምንም ላጠይቁት አካላት ሶስቱ ብንል በባህሪ በህልውና በፈቃድ አንድ አምላክ ብለን አምነን አንድነቱን ሶስትነቱ ሳይከፋፍለው ሶስትነቱን አንድነቱ ሳይጠቀልለው በስም በአካል በግብር ሶስት ብንል በባህሪ በህልውና በፈቃድ አንድ አምላክ ብለን አምነን ትምህርታችንን እንጀምራለን። አባቶቻችን ሊቃውንት ቤተክርስቲያን መምህራን ካህናት እንዲሁም በዚህ አውደ ምሕረት ስር ያላችሁ አባቶች እናቶች ወንድሞች እህቶቻችን በሙሉ በልዑል እግዚአብሔር ስም እንደምን ዋላችሁ? በሀብት ስቦ በረድኤት አቅርቦ በመንፈስ ቅዱስ መግቦ እስከዚህ ዕለት ከዚህ ሰዓት ያደረሰን አምላከ ቅዱሳን ልዑለ ባሕሪ እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ርዕስ መዝሙረ ዳዊት መዝሙር 72 ቁጥር 9 ላይ ወይሰግዱ ቅድሜሁ ኢትዮጵያ፣ ኢትዮጵያውያን በፊቱ ይሰግዳሉ። ወጸላእቱ ሂ ሐመደ ይቀምሁ፣ ጠላቶቹ ድል ይነሳሉ አመድ ይቀማሉ። እግዚአብሔር አምላካችን ቢገልጽልን ኢትዮጵያውያን በፊቱ ይሰግዳሉ በሚለው ኃይለ ቃል እንማማራለን። ምን አልኋችሁ? በፊቱ ይሰግዳሉ። እግዚአብሔር አምላካችን ለነቢያት ትንቢትን ለሐዋርያት ስብከትን የገለጸ ሰማይን ከነደመናው ምድርን ከነጉተናው ሰማይን ከነግሱ ምድርን ከነልብሱ የፈጠረ ያለና የሚኖር የምስጢር ባለቤት ልዑለ ባሕሪ እግዚአብሔር በነቢይ እግዚአብሔር ዳዊት ያናገረው ቃል ነው። የትምህርታችን ዓላማ ኢትዮጵያውያንና ኢትዮጵያ ሰጋጆቹና ስግደቱ የምናይበት ነው ማለት ነው። ነቢዩ በአስር አርዕስት በልበ እግዚአብሔርነት ትንቢት ተናግሯል። አስር አርዕስት የሚባሉ የዳዊት የመዝሙር ድርሰቶች አሉት። ስለ ክርስቶስ የሚናገርበት ጊዜ አለ። ስለ ኤርምያስ የሚናገርበት ጊዜ አለ። ስለ ብሉዩ የሚናገርበት ጊዜ አለ። ስለ ጽዮን የምርኮ የሚናገርበት ጊዜ አለ። ስለ ሐዲሱ ኪዳን የሚናገርበት ጊዜ አለ። በሁሉም ኪዳን ሀገራችን ኢትዮጵያን አስቀምጧታል። እንግዲህ ወፈሪፋ ደሰተ ሳል ላይ ለአርማንያ ሊቁ ቅዱስ ጎርጎሪዎስ ዛርማንያ የተባለ ሊቅ በሃይማኖተ አበው ምዕራፍ 14 ከቁጥር 8 ጀምሮ ሲናገር እንዲህ ይላል። አቤቱ በፊትህ ቆምሁኝ፣ ጸሎትንም አቀረብሁኝ፣ ይልቁንም ያለሁባትን ማርልኝ ብሎ ይጀምራል። ላሉበት መጸለይ፣ ላሉበት ማስተማር የመጀመሪያው ትምህርት ነው። አዎ ሊቃውንት አባቶቻችንም በዚያ መልኩ ስላሳዩን ማለት ነው። እናም ባለንበት ላለንበት ትምህርትን ታሪክም ህይወትም እያደረግ የሚቀጥል የሚታይ ስለሆነ ኢትዮጵያ በፊቱ ትሰግዳለች። ምንድናት? ሀገር ናት? ሰው ናት? ታሪክ ናት? ህያው ናት ወይስ ግዑዝ ናት? ምንድናት የምትሰግደው አካል የሚለውን የምናይበት አውድ ነውና ነቢየ እግዚአብሔር ዳዊት በዚህ ምስጢር ውስጥ ስለ አንዲት ምስጢር የእግዚአብሔር ጓዳ የምስጢር ሰሌዳ ወደሆነች ሀገር የመራበት የታሪክ አውዱ ነው ማለት ነው። እና ኦርቶዶክሳውያን አባቶችም እናቶችም ወንድሞችም እህቶችም የታሪክ ልልና የሀገር ፍቅር የሃይማኖት ርዕይ አይምሯችን ላይ ማረፍ እንዲችል ምናውቀውን እያሳደግ ማናውቀውን እየከለስ በዚያ ምስጢር ውስጥ እንድመላለስ ይጠይቀናል። በተለይም አለቃ አያሌው ታምሩ በድርበት መጽሐፋቸው ላይ የኢትዮጵያ የአፍሪካ ንግሥት የዓለም እመቤት ብለው ይጠሯታል ሀገራችንን።
የአፍሪካ ንግስት የዓለም እመቤት የዓለም እመቤት የአፍሪካ ንግስት ወደ ሆነችው እኛ ወደ ምንኖርባት ልደት ስጋዊ ልደት መንፈሳዊ ልደት ስጋዊ ከናት ካባት ልደት መንፈሳዊ ከእግዚአብሔር የተወለድንበት በታሪክም በሃይማኖትም በሁለንተና ውስጥ ምንኖርባት ግን ምድር የሆነች ግን ሰማይም የሆነች አገር ላይ ነው አሁን ማዋራችሁ እንድናፈቅራት እንድንወዳት እንድንሳሳ ያደርገናል ምክንያቱም ለአንድ ሰው ሃይማኖት ያስፈልጋል ሀገር ያስፈልጋል በዚያውም ላይ ቤተክርስቲያን ያስፈልጋል ሃይማኖት ቢኖርን የት እናመልካለን ቤተክርስቲያን ላይ ነው ቤተክርስቲያን ቢኖርን የት እንሰራለን ሀገር ላይ ነው ሀገርን ወዳለን ሃይማኖትን ወዳለን ቤተክርስቲያን ወዳለን ሁሉንም ሆነን ነው ለይተን ገንጥለን ሊሆን አይችልም እዚህ ተሰባሰብነው ምድሯ ናት እግዚአብሔር ፍጥረት የሆነች ለኢትዮጵያን ባርኮ የሰጣት ምድር ላይ ስለሆነን ለማለት ነው እና ማናት የሚለውን ወደ ሩቅ ሳቢ ውስጥ የእግዚአብሔርን ምስጢር ምን እንዳደረገ በቁጭትም በወኔም በስስትም እንድናያት ነው ማመለክታችሁ ብዙ ጊዜ በዚህ ጥቂት ዓመታት ውስጥ ኦርቶዶክሳዊ ርዕይ ሀገራዊ ታሪክ ፍቅር ምንም እንዳናውቅ እንዳናውቅም በሴራ የተጻፈ እንዳንረዳም የተለሰነ መጋረጃ የተጋረደብን ትውልድ እንደሆን ስለተሰራ ወደ እውነተኛ ታሪካችን መመለስ ስላለብን ጥቂት ጥቆማ ማመልከት ነው የበለጠም ይቀርብላችሁም ስለሚሆን ጥቆማዎች ማመልከት ስለሆነ ለማንኛውም ሀገራችን ኢትዮጵያ በቅዱሱ መጽሐፍ ለሰው ልጆች በሰጠው የኪዳን ሰነድ ነቢያት ሐዋርያት ተባብረው በጻፉበት መጽሐፍ መንፈስ ቅዱስ ገልጾ ባጻፈው መጽሐፍ መጽሐፍ ትንቢት ከቶ በሰው ፈቃድ አልመጣም ባለው መጽሐፍ በዚያ መጽሐፍ ላይ ከ46 ጊዜ በላይ የተጻፈች ምድር ናት ኢትዮጵያ እየተባለች የምትሰግድ እየተባለች አገረ እግዚአብሔር እየተባለች ጆቻን ምትዘረጋ እየተባለች የተነገረች ታሪክ ያላት ሀገር ናት ምናልባት ኢትዮጵያን ካነሳው ከሙሴ ጉባኤም ላይ ኢትዮጵያ አለች ከዳዊት ጉባኤም ላይ ኢትዮጵያ አለች ከኤርሚያስ ትንቢት ላይ ኢትዮጵያ አለች ከኢሳይያስ ትንቢት ላይ ኢትዮጵያ አለች ከዳንኤል ትንቢት ላይ ኢትዮጵያ አለች ምናልባት ኢትዮጵያን ፍለጋው እስከገባን ከነቢያቱ ምናጣው ጥቂቶች ላይ ነው ያልጻፋት ያልተናገራት ነቢይ ያላዋሳላት ነቢይ ከአበይት ነቢያት እስቅኤል ላይ ያለች ዳንኤል ላይ ያለች ሶፎንያ ላይ ያለች አሞጽ ላይ ያለች ከሉቃስ ትምህርት ከግብረ ሐዋርያት ላይ ያለች እና ማናት ብለን እንድንመረምር እንድንቆጭ ለማመልከት ነው በዚያ ውስጥ ሁሉ ውስጥ ለውስጥ ትስስሯ የታሪክ የምስጢር የእግዚአብሔር ጸጋ ስበት ምን ያህል እንደጠራትና እንዳመጣት እንድንቆጭ ነው ይህም ብላችሁ በምስጢርና በሀሳብ ደረጃ ከ120 ጊዜ በላይ ቅድስት ሀገራችን በመጽሐፍ ቅዱስ ተጽፋለች ማለት በስም ደረጃ ቅድም እንዳልኋችሁ በሀሳብ ደረጃ የሳባ ምድር የሳባ ንግሥት የሳባ ሰዎች እየተባለ እጅ መንሻን ያቀርባሉ እየተባለ ስትጠራ ስትነገር የኖረች ሀገር ነው ያለችው ይህንንም መሠረታዊ ሀሳብ እግዚአብሔር ለነቢያቱ በገለጸው ምስጢር ለሐዋርያትም በገለጸው የታሪክ ምስጢር ያልነፈጋትም ከመጽሐፍ ከውል ሰነዱ ላይ ከተቀደሰው የዓለም መጽሐፍ የሰው ልጆች እንዲድኑበት ከተሰጠው የቃል ኪዳን ሰነድ ላይ ከዚያ እንደተሰረዘ ደግሞ የተሰራው ብዙ ነው አሁን በዚህ ውስጥ ወደ ውስጥ ገቡ ምልከታም እንዲኖረን በኢትዮጵያ ምድር ላይ ቅዱስ መጽሐፍ ቅዱስ ሚነበብባት ሚተረጎምባት ከቤተቀጥን ከአይምሮ ህሊና ከሚራቀቅበት ከአክሱም ቤተቀጥን ጉባኤ ጀምሮ እስካሁን ድረስ ባለው በወንበሩ በትምህርቱ ሚነገረው መጽሐፍ ውስጧ ላይ ያለ ማህፀን እግዚአብሔር ወይም ደግሞ እግዚአብሔር የሰጠው ጸጋ ማህፀን የሆነች ሀገር ናት እና እንዲህ ብትሆንም ግን ስትወጣ ስትወርድ ማዕበሉ ሞገዱ አንዴ ሲደፋት
አንድ ሲከነጭራት አንድ ጊዜ ሳይታወቃት ልጆቿን ጭምር ስንርቃት መረዳቱ ሲርቀን መረዳቱ ያ እግዚአብሔር የሰጣት የኪዳን መጽሐፍ ሲርቀን በዚያው ላይ ደግሞ ሲራው ሲጻናብን እየተራራቅ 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 እንጓዛለን እንዴት እና በምን እንደራቀን አይገባም መጽሐፍ ቅዱስ በግዕዝ ቀድመን ለተክርስቶስ ከ985 ዓመት ጀምሮ ቀድመን ለተክርስቶስ ዓለም ሳይጀምር ጽፋለች እና ጽፋ የቆየችው ከ19ኛው ክፍለ ዘመን ጀምረን ደግሞ በአማርኛም መጽሐፍ ቅዱስ ተርጉማለች ተረርታለች ያም ሆኖ ግን ማመለከታችሁ እንዲህ ብላ በመጣችበት መስመር ከመጽሐፍ ቅዱስ እንኳን እንድትሰረዝ ተደርጋለች ለምሳሌ ኢትዮጵያ እጆቿን ወደ ዘይት ታደርጋለች ታቀርባለች የሚለው የኢትዮጵያ ሰዎች ሲጨነቁ አየው የኢትዮጵያ ድንኳኖች ሲጨነቁ አየው የሚለው ኢትዮጵያን በፊት ይሰግዳሉ የሚለው ለኢትዮጵያ ሰዎች ምግባቸውን ሰጣቸው የሚለው አባይ ኢትዮጵያ ምን ይከባል የሚለው የበሳሰለው እየተቀየረ አሁን ወደ 7 አይነት መጽሐፎች ወጥተውልናል አንደኛው ኢትዮጵያ የሚለው ሱዳን እጆቿን ዘረጋለች ይላል እንደምታውቁ አንደኛው የሚለው ደግሞ ኑቢያ እጆቿን ዘረጋለች ይላል አንደኛው ደግሞ ኩሽ እጆቿን ዘረጋለች ይላል አንደኛው ደግሞ ምድያም እጆቿን ዘረጋለች ይላል አሁን በአሁኑ ሰዓት በኢትዮጵያ ምድር በ73 ቋንቋዎች መጽሐፍ ቅዱስ እየተረጎመ ነው በብዙ ቋንቋዎች የሚተረጎምበት የመጽሐፍ ቅዱስ ሰነዱን ግን በሚገርማቸው ደረጃ እንዲህ ያሉ ይጻፉም አሉ ቅርብ ጊዜ በውይይት ማይስማማ ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች ማለት አንችልም ምን እንበለው በምድረ በዳ ያለ ሰው እጆቹን ወደ እግዚአብሔር ይዘረጋል ብለው ለምን እንደዋለን ኢትዮጵያ የሚለውን ሁሉ ህዝብ ስለማይስማማበት ሁለተኛው በሌላ ቋንቋ አሁን በዚህ ሰዓት ያለው ክርክር ነው ነግራችሁ ኢትዮጵያ እጆቿን ወደ እግዚአብሔር ዘረጋለች አይ ኖ ዘላን እጆቹን ወደ እግዚአብሔር ይዘረጋል ለምን አይ ኢትዮጵያ የሚለው በቃ አሁን ሊተወሰነ ስለሆነ ስለማይተማመንበት ልብሉ ለምን እንደ ተሰረዘ ነው የተለያየ ቃል የእግዚአብሔር ቃል አንድ ነው ለነቢያት የገለጸው አንድ ነው ግን እየከለሰ እንደጨገዳል እየከለሰ ለእያንዳንዳችን ይታደለናል አንተም ታነባለህ አንቺም ታነባለሽ እኔም አነባለሁ ሰባት አንባቢዎች እንሆናለን ሰባት ንባብ የተለያየ ሐሳብ እንገናኝና አንስማማም ታዲያ የእግዚአብሔር ቃል ቢሆን እንዴት ይለያያል እንና በጋራ እንተዋለን ለምን ነው ብለዋለን አንድ አይደለም ስለዚህ ራሱ የምናነበው መጽሐፍ ራሱ የኛ መሆን ይችላል ወይ ማን ያድነዋል ማንስ ይረዳዋል ኦርቶዶክሳውያን ባለማቀፍ ባገራቀፍ የክርስትናና የሀገር ጥላቻ የታሪክ ጥላቻ ዝም ብሎ የመጣ አይደለም በመጽሐፍ ቅዱስ ያለው ታሪክም ጭምር ነው የተሰረዘው ከመጽሐፍ ቅዱስ ሰነድ ላይ ለምን በታሪክ የጠፋውን በመጽሐፍ ቅዱስ እንመልሰዋለን በመጽሐፍ ቅዱስ እንተነትናለን እናስረዳለን ይተረጎማል ምንጩን ያመጣል ስለዚህ ከምንጩ ማድረግ ይግባን ይረዳን አላውቀው በዚያ መስመር ስለመጣን ኢትዮጵያውያን በፊትህ ይሰግዳሉ ማናት ኢትዮጵያ ማናቸው ኢትዮጵያውያን ማናቸው እንዴት ነው የሚሰግዱት የሚለውን እንድናይ የሚያስፈልገን ለዚያም ነው ኢትዮጵያን ታሪክ ካነሳን እንግዲህ ታሪክ የሌለው ሰው አሻራ የሌለው ሰው በምን እኔ ነኝ ማለት ይችላል በምንስ ስለራሱ መቆም ይችላል መንጋ ይሆናል በፈለገው ይነዳል የሚያምነው የለም እውነት የለውም የተናገረው ይወስደዋል ያጮኸዋል የለውማ አሁን እየሆን ያለ እንዳይኖረን ምንም ቤዝ ይባል መሰረት የለሽ ጅዋጅዌ እንድንጫወት አልሆነ ያንን አንጨብጠው እውነት አይመስለን ያንን አንይዘው እውነት አይመስለን ከንተና ግንባር እውነት አይመስለን በማን ላይ እንመስረት እውነቱን መማር ስላቆምን እግዚአብሔር አለ ይላል ኦሪት ዘፍጥረት
ምራፋን ቁጥር አንድ ጀምሮ ሲናገር በቀዳሚ ገብረ እግዚአብሔር ሰማይን ምድር በመጀመሪያ እግዚአብሔር ሰማይን ምድርን ፈጠረ ምድርም ባዶ ነበረች አንዳች ባልነበረባትም ጨለማን በጥልቁ ላይ ነበረ ይልና እግዚአብሔር ማለ ብርሃን ይሁን አለ ብርሃንም ሆነ ጧትና ማታ አንድ ቀን እግዚአብሔር ማለ ውሆች በጠፈር መካከል ይለዩ አለ ለዩ ጧትም ሆነ ማታም ሆነ ሁለተኛ ቀን እግዚአብሔር ማለ ምድር ታበቀለ አበቀለች ጧትም ሆነ ማታም ሆነ ሶስተኛ ቀን እግዚአብሔር ማለ ፀሐይ ጨረቃ ከዋክብት ያብሩ አለ አበሩ ጧትም ሆነ ማታም ሆነ አራተኛ ቀን ይያለ ይያለ ይከተልና እግዚአብሔር ማለ ሰውን ንፍጠራለ አለኛው ምራፍ ኮሪቱ መጻፍ እንዲህ ይልና የመጨረሻው ላይ እግዚአብሔር ሰውን አሰለጠነው ብሎ ይዘጋልናል ሁለተኛው ምራፍ ሲጀምር ሰባተኛይቱን ቀን እግዚአብሔር ይቀድሷት ዘንድ አደረገ የእግዚአብሔር ሰንበቱን አታለና ሁለተኛው ምራፍ ከቁጥር አንድ ጀምሮ ተናገረና የቀጠለ ሲል እግዚአብሔር ማለ በኤደን ገነትን ተከለ ከምዕራፍ 2 ቁጥር 13 ላይ ግን እግዚአብሔር ማለ በገነት ላይ አራቱን አፍላግ አደረገ ማን ማንን ጤግሮስን የፍራጠስን ኤፌሶንን እነዚህን አደረገ ያለ ይመጣና ግዮንንም ማለ አደረገ ማን ነው ይሄ ይባላል የኢትዮጵያ ምን ይከባላል ገነትን በሚያረስበት ወንዙ ወተት ባደረገበት ያ ተፈጥሮ ቅዱሳን በሚያስረድበት ጸጋ ነቢያት ሐዋርያት ሲያዝሩ ሲተክዙ በሚያለበልበት ጣይም የተዋጀች አይደለችም ወይ ከገነት ወንዝ እየጠጣች በዚያ ምስጢር እየተመሰጠረች አይደለም ወይ መጣቸው እስራኤል የለም ሌሎች አለማት የለም የኢትዮጵያ ምድር ይከባል ብሎ ገና ያቀነጸ የጻፋት ኢትዮጵያ ናት እና በዚህ ውስጥ ያለች የተመሰጠረች ሊቀነያት ሙሴ ወደ ሲና ተራራ ወጣ ጊዜ የ22ቱ ስነ ፍጥረት ምስጢር ባይብሮ ሲስልለት በስነ ፍጥረቱ ስዕል ውስጥ የገነት ስነ ፍጥረት ሲስልለት በገነት ስዕል ውስጥ ማን አለች ኢትዮጵያ አለች እናም ሰው አይምሮው የጸና ማለት በክፋት እየጸና ሲሄድ እንዲህ ብለው ይጽፋሉ ክርስቶስ በእውነት ኢትዮጵያን ይወድ ከሆነ እንዴት ኢትዮጵያ ተሰዶ ሲያበቃ ሲቸግረው እንዴት ወደ አራሱ ሀገር ተበለሰ አባይ በጠመቅ ሲገባው እንዴት ዮርዳኖስ ተጠመቀ ኢትዮጵያን አይወዳትም ስለዚህ ክርስትና የምንተና የለም ምናምን ነው ክርስቶስም የአፍሪካ አይደለም ሎቱ ሰባት የሚሉን የሉም አይገባንም ቢገባንም አይሞቀንም አይነደንም ቢነደንም አንሰራም ዝም ችግሩና ያለን ዝም ታሪኩ ይጠፋል ዝም ስልብ አደረገን በታሪኩ ተሰለብነ በወኔው ተሰለብነ በአገር ፍቅር ተሰለብነ በሃይማኖት ላይ ተሰለብነ ዝም አለ ማን ነው እኛ የሚያድነን ማን ነው የሚታደገንስ በየትኛ ወኔሬ ውስጥ ነው ምንገባው ይቺ ሀገር የኪዳኑ ምስጢር ያረፈባት የእግዚአብሔር የምስጢር ጓዳው ናት እናም ሊቀ ነቢያት ሙሴ በጻፈልን አንቀጽ ዓለም ከሙሴ ከኖ ከአዳም እስከ ኖ ድረስ 2256 ዓመት ካለፈ በኋላ አስሩ አበው ሲያልፉ ኖ ሲተካ ከኖ በኋላ ሴም ካም ያፌት ሲነሱ በካም ዘር በካም ታሪክ የተቀመጠች በኦሪት ዘፍጥረት ምዕራፍ 10 ላይ ታሪኳን የጣለች ምድር ናት በዚያ ታሪክ ውስጥ ምን አለ አዎ ዓለምን በእግዚአብሔር ቸርነት በኖ ሽማግሌነት በመላኩ ዳኝነት አየህ ሲከፋፈሉ በዕጣ እንቁ ዕጣ ሁና ለምለም ዕጣ ሁና ምድር ቅድስ ተብላ የተመሰጠረች የደረሰች የካም ዕጣ ሀገር ናት ይህም ታሪኳ ነው
ይሆን ማመጣጣ ነው ልብ በሉ ኦሪት ዘፍጥረት ምዕራፍ 14 ቁጥር 18 ጀምሮ ስንናገር ሲናገር መጽሐፍ ቅዱስ እንዲህ ይለናል አብርሃም አምስቱን ነገስታት ሰዶም ረድቶ አራቱን ነገስታት ኮሎዶ ጎሞር ድል ነስቶ ለጡን ወንድሙን ከመርኮ መልሶ ኃይል ሲሰማው እግዚአብሔርን ጠየቀ በመዋይል የሉት ፍየን ወልደከ ወሚማ ታሪህን ይውቂያ አለት ወቂያ ሰዓተ አቤቱ በኔ ዘመን ባጭር ቁመት በጠባብ ደረት ትወለዳለህ ወይ ወይስ በሌላ ነው ብሎ ጠየቀ አኮዘትሬኪያ አለተ ቻለተ እሷን ሰዓት ማየት አችልም ታዲያ ብሩልኝ ምሳሌውን አሳያል የት ልሂድ ዮርዳኖስን ተሻግረ ሂድ አለው ተሻግሮ ሄደ አንድ ካህን መልአከ ሰላም የተባለ መልአከ ጽድቅ የተባለ የክርስቶስ ምሳሌ ሆኖ በዳዊትም የተገለጸ መልከ ጼዴቅ የተባለውን ካህን አገኘው መልከ ጼዴቅ ማን ነው የካህን የልጅ ልጅ ነው የክህነቱ ጸጋ የተቀበለ አብርሃም ገብሯቄ የሸኘ የወልደ እግዚአብሔር አምሳሌ ሆነ የኢትዮጵያን የክህነት ምስጢር መጀመሪያ መልከ ጼዴቅ ነው በዚህ ውስጥ ታሪክ እኮ አለች አገራችን ገና የአሮን ክህነት ሳይጀመር ገና የሌዊ ክህነት ሳይወጠን ኢትዮጵያ በክህነት ላይ ነበረች ዓለም እንደ ፈረስ ዶሮ እንደ ጦር ጉሮ ተካክሎ በጣዖትና በአዳ ሲትመሰመስ ስርጉድጓጡ ሁሉ ጨለማው በሰማይ ያሉ ፀሐይ ጨረቃ ከዋክብት በምድር ያሉ እጽዋት አብህርት ቀላያት እሳት አምላክ እየመሰለው ሲሰግድ ኢትዮጵያ እኮ እግዚአብሔር ነበራት ነበራት በልቡኗ የተሰነደ ያ መላእክት የሚያመሰግኑት የልብ እምነቷ እግዚአብሔር ነበረ በዚህ እምነት ውስጥ አደለችም እንዴ አዎ ነበረች አዳም እንኳ አሸዋን የቀላዩ ቀልብ ፍቶታት እኮ ያጣጣው ርኩሳት ይንገሱት ተብሎ በስጋ ወደ መቃብር በነፍስ ወደ ሲኦል ሲኦል ልጆቹ ሲገዳደሩ ኢትዮጵያ ማናት በህብስት በስንዴ እያስታኮተች ስጋውን ደሙን ምሳሌ አድርጋ እያቀረበች ገና መሲሁ ወልደ እግዚአብሔር ስጋዬን ብሉ ደሜን ጠጡ ሳይል አንተ ኢትዮጵያ እኮ የወልደ እግዚአብሔር ስጋና ደም ምስጢር ታቀርብ ነበረ በመልከ ጼዴቅ ካህኗ በኩል ትዘክር ትሰጥ ነበረ እና ማናት እዚህ ትክክልና እዚህ ታሪክ እዚህ አይምሮ እዚህ አሻራ እዚህ ክህነት እዚህ መስዋዕት እዚህ ላይ የነበረነው የነበረንን ሳናውቀው አሁንን አንወደው የነበረን ሳንረዳው ነገን አንሰራል የለንማ በማን ላይ እንመሰረታለን የለንም አይጥመንም አንወደው አናፈቅረው መስዋዕት አንሆንለትም ለምን የለን እንሞታለን እንሰልታለን ልቡናችን መልከ ጼዴቅም ታሪኩ ብዙ ነው እንጂ እግዚአብሔር በብዙ ጸጋና ምስጢር ያመላለሰው ነው። እግዚአብሔር አዳም ከገነት እንደወጣ ሔዋንን በቁጣ አይን አያት። ሔዋንን ለምን ተቆጣት? መዳኛ በሷ ነው ታረቃለ። በዚያው ላይ ስላሴ ተጠየቁት ማጫችንን አምጣሉት። አዳምን ምን አለ እኔ የለኝ ወዲያው ለቅዱስ ሚካኤል ለቅዱስ ገብርኤል ለቅዱስ ሩፋኤል ወርቅ እጣን ከርቤ ሰጥተው ለአዳም እንዲሰጡት አደረጉ። ሶስቱ መላእክት ለአዳም ሰጡት። አዳም ማጫ ይሁንሽ ብሎ ለአሰጣት ሔዋን ለሴት ሰጠችው። ከሴት ሲወርድ ሲጓረድ ከኖ ደረሰ። ኖ ወደ መርከብ ሲገባ ይዞት ወጣ። ሲወጣ ለሴም ሰጠው። ሴምን እንዲህ አለው፣ ከወንድም ከካም ደግ ልጅ ይወለዳል። እናም ወርቁን እጣኑን ከርቤውን ለርሱ ስጠው። ምን አርጌ አለው፣ እንዲህ ብለህ ስራበት፣ የላመ የጣመ አትቅበስ፣ የሞቀ የደመቀ አትልበስ፣ ከሰው አትገናኝ፣ ከሴት አትድረስ፣ ጸጉርን አትላጭ፣ ጥፍርን አትቆረጥ፣ ባሕታዊ ሁን በለው። ለምን የክርስቶስ አምሳልና ወርቁን እጣኑን ከርቤውን ይዘህ በረሃ ግባ። እንዲህ ብሎ ነገረው። ያ ማን ነው እንዲህ የተባለለት? መልከ ጼዴቅ ነው። ግሁስ ባሕታዊ ስውር የእግዚአብሔር የክህነት ምሳሌ ቅዱስ ጳውሎስ በዕብራውያን ክታቡ ምዕራፍ 7 ቁጥር 1 ጀምሮ የገለጸው
ይገልጸው ያንን ወርቁን እጣኑን ከርቤውን ተቀብላ ሀገራችን በባለቤትነት ሰነድ ይዛ ይቆየችናት በዚህ ታሪክ ውስጥ በመልከት የነከነት እየተናቀቀች ስትሄድ እንደምታውቁት በህገ ልቡና ዘመኗ ከኖህ እስከ ሙሴ 1600 ዓመት አምልኮተ እግዚአብሔር ሳይዘነጋት ትኖር ነበር በኋላም እንኳ አይላፈ እስራኤል ደቂቅ ከነበሩ ፈላስያ ነው ሰምርደነኪር ወይ ቀን ይጎብ ግብጽ 40 ምዕት ዓመተ አብርሃም ልጆች በግብጽ ሀገር ስደተኛ ሆነው ይኖራሉ 400 ዓመትም ይገዛሉ ብሎ በነገረው መሰረት ግብጽ ወርደው 215 ዓመት ባርነት ከተገዙ በኋላ ሊቀ ነቢያት ሙሴ ከፈርዖን ቤት አድጎ የልጅ ልጅ ተብሎ ወጥቶ ስደት ሲወጣ ወደ ኢትዮጵያ እንደወጣ ቅዱስ መጽሐፍ ይነግረናል። ምድያማውያን ወደ ምድያም ስደት እንዳደረገ ወደ እግዚአብሔር ሀገር የኪዳን ምድር ታዲያ ሙሴ መጣ ልበሉ ለምንድነው ሙሴ ተሰደደው ወደ ኢትዮጵያ ታሪክ ይወስደናል። እግዚአብሔር ቃል ባጭር ቆመት በጠባብ ደረት በዘባለ ድንግል ጀርባ ላይ ታዝሎ በኋላ ዘመን ለሚሰደደው ምሳሌ ወንዘን ሙሴ ተሰደደ ምን አለ ካልህ ኦሪት ዘዳግም ምዕራፍ 18 ቁጥር 18 እንዲል ይለ እንደኔ ያለ ያስነሳላቸዋል ሙሴ ተሰደዳል ክርስቶስም ይሰደዳል ሙሴ ወደ ኢትዮጵያ ክርስቶስም ወደ ኢትዮጵያ እንዲህ በዚህ ታሪክ ውስጥ የአዲስ ኪዳንን መሰረት እየጣላት ነው የምጣችሁ አይህ ከሙሴ ጋር ነበረች ከስደቱ ጋር ነበረች ክርስቶስም ሳይነበረ አዲስ ኪዳን ትመለከት ነበር በዚህ ታሪክ ውስጥ ኢትዮጵያን ይሰግዱልሃል ነብዩ እግዚአብሔር ዳዊት ያለው በተለይም በኦሪት ዘኍልቍ ምዕራፍ 12 ቁጥር 1 ጀምሮ ሙሴ ከምድያም ከተመለሰ በኋላ እስራኤልን ካወጣ በኋላ ያይላፈ እስራኤል የጉዞ መስመር ታሪክ ላይ አሮን ሊቀ ካህናቱ ማርያም የሙሴት ዘማሪዋ ከባህሩ ስለወጣች ያቀደቀደች ሙሴ ፎ ያለችው አሮንና ማርያም ሙሴን አሙት ምን ብለው ኢትዮጵያዊቷን አግብታን ብለው አሙት እግዚአብሔር በኢትዮጵያ ላይ ሚሆነውን አልወደደም አሮንንም ለብስ መጣው ማርያምንም ለብስ መጣት ለምን ኢትዮጵያዊቷን አግብታን ብለው ስላሙት እና የኪዳን ህዝብ የእግዚአብሔርን ህዝብ የሙሴን አማች ወይም የሙሴን ሚስት ባለቤት እንዴት መውቀስ ይገባል ጎበዝ እስኪ ወደዚህ ድልና ታሪክ እንውጣ ሙሴን አማቻችን ነው ሙሴን ዘመዳችን ነው ሙሴን በታሪክ ውስጥ አለ የትንቢቱ አሻራ ያረፈባት የሙሴን ነበልባል አመልባል የተመሰጠረባት አይደለችም እንዴ እና ይችናት ኢትዮጵያ በፊቱ የምትሰግድ የእግዚአብሔር አምላኪ አምልኮቱን ትምህርቱን መገለጡን ታምራቱን የተረዳች አይደለችም በኪዳን ያወጃት በታቦቱ በምስጢሩ በመስቀሉ በነገሩ በብሉዩ በአዲሱ ያወጃት የእግዚአብሔር ከተማው እኮ ናት አንተ እና መውደድ ይጠይቀናል ማዕቀብ ዳዊት በዙፋኑ ይያለ ሀብተ ትንቢት ተሰጥቶት 150 መዝሙር ሲደርስ ሲቀኝ በበገናው ሲደረድር በዳዊት በገና ውስጥ ኢትዮጵያ አለች አንድ ጊዜ ለኢትዮጵያውያን ምግባቸውን ሰጣቸው ሲላት አንድ ጊዜ ኢትዮጵያውያን እጃቸውን ወደ እግዚአብሔር ይዘረጋሉ ሲላት አንድ ጊዜ ኢትዮጵያውያን ለእግዚአብሔር ይሰግዳሉ ሲላት አንድ ጊዜ እጅ መንሻን ያቀርባሉ ሲላት እና ከዳዊት ልብ የለችም እንዴ? እናስ ዳዊት ማን ነው? ልብ አምላክ እንደ ልቤ የእግዚአብሔር ልብ የተባለ ዳዊት ከዳዊት ልብ ውስጥ ኢትዮጵያ ካለች ከእግዚአብሔር ልብም አለች። ለዚያ ነው ምትሰረጋ የተባለች ምታቀርብ የተባለች ጋራው ሸንተሮሩ ማለት አይደለም ኢትዮጵያና ኢትዮጵያ ማለት ነው ብቻ ሰው እንዳናደርገው ሰው ቦታ ይቀድሳል ብቻ ቦታ እንዳናደርገው ብቻውን
ሰዎች አሉባት ምድር ሰዎችን የተሸከመች ሀገር አው መለኮታዊ ሰማያዊ ምስጢር የተከናወነባት መለኮታዊ ምንለው የእግዚአብሔር መስጠት መስጠት ሰማያዊ ምንለው መቀበል እንዲሁና በትንቢተ ዳዊት በህሊና ዳዊት በዳዊት በገና እየተመሰጠረች እየተነገረች በእስራኤል የ24 ሰዓት ጸሎት እየተነገረች የመጣች ሀገር ናት። ሀገር ናት ኢትዮጵያ በፊት ትሰግዳለች ትሰግዳለች። የዳዊት መንግስት 40 ዓመት በኖረበት ዘመን አንድ ታሪክ ላመላክታችሁ የሀገራችን ንግስ ንግስ ሳባ በኢትዮጵያ መንበር ላይ ነበረች በዳዊት መንግስት በዳዊት ዙፋን ዘመን በአይላፈ እስራኤል ጌትነቱ መንግስቱ ዙፋኑ ጸንቶ ዳዊት ባለበት ወራት የኢትዮጵያ ንግስት ኢትዮጵያዊት ንግስ ሳባ ወደ ዳዊት መልእክት እንደለከች ታወቃል። ምን ብላ ዳዊትን እንዲህ አለችው? የዳዊት ዜና ጠባው ዜና መንግስቱ ዜና ትንቢቱ ዜና መዝሙሩ ዜና በገናው ዜና ፈውሱ ሀብተ ክህነት ሀብተ መንግስት ሀብተ ነዊ ሀብተ ኃይል የሁሉ ተሰጥቶት ሀብተ በገና ሀብተ ፈውስ ተሰጥቶት በሰባቱ ሀብታት ዳዊት ከብሮ ሲነገር የዳዊት ሎሌ ንጓብ እና አሪሳ እና አድኖን ነያውሴ ነላላ እነዚህ ኃያላን የዳዊት አርበኛ መጣ ሲፋል ምሽጉ ሲፈታ ጦር ሲላላ የዳዊት ዜና ሲነገር ኢትዮጵያ ሰማች። ንግስ ተሳባ ሰማች እንዴ ማለት እና ባለም ላይ እንዲህ ዜናው የተነገረ ዳዊት የሚባለው በዚያ ላይ ዳዊት ማለት ትርጉሙ ልበ አምላክ ማለት ነው። በዚያውም ላይ ሁለተኛ ትርጉሙ ሩሩ ማለት ነው። ርሩም ልብ አምላክም ከሆነ ለአዳም ከልጅ ልጅ ወለዳለሁ አምስት ቀን ተኩል ሲፈጸም መጣለሁ ያለው ያ ተወልዶ ይሆን አለች። ማን ኢትዮጵያ አየህ ገና ክርስቶስ ሳይመጣ አንድ ሺህ ዓመት ቀድማ የአዲሱን ኪዳን ምስጢር መርምራ ዳዊትን ፍለጋ ሄደች። ክርስቶስ ነው ያለች ሀገር አለች። እናም ወደ ዳዊት መልእክተኛ ሄደ ከንግስቷ ተላከ እጅ መንሻውን አቀረበ። ከየት መጣል ከኢትዮጵያ ለምን አንተ ነህ ወይስ ሌላ ምትመጣ አንተ ነህ ወይ? ልውሰዳችሁ ታሪክ ልውሰዳችሁ መድኃኔ ዓለም ክርስቶስ በዮርዳኖስ ዙሪያ ሲያስተምር ዮሐንስ ደቀ መዛሙርትና ሌሎችም ምን አሉት? ትመጣ ዘንድ ያለህ አንተ ነህ ወይስ ሌላ? ከየት አገኙት ይህን ቃል? ከየት አገኙት? ከኢትዮጵያ አንተ እና ሀገርህ ሀገራችን ይቺ የተቀደሰች ምድር ገና ሺህ ዓመት ቀድማ በአይነንስ ራይታ እስራኤል ሳይዘጋጁ ነርሚያስ ነዳንኤል ነዝቅኤል ናሞስ ንሳያስ ሳይነሱ ትፈልገው ነበረ መስሎ ፈልግ ነበር። ምንም በእስራኤል ላይ ሳይኖር ትመለከት ነበር። በዚህ ታሪክ ውስጥ በዚህ ፍለጋ ውስጥ ዳዊትን ስታገኝ ዳዊት ምን አለ? አይደለሁም እኔ አይደለሁም ዘመኑ ገና ነው ምሳሌው እንጂ አማኑ አይደለሁም አለ። አዝና ተከዛ መጣች መጥተው መልእክተኞች ነገሯት። እንዲያውም በኔ ዘመን ሁሉ አይቸው ልክ እንደ አብርሃም አላደለ በኔ ዘመን ነው ወይ ተወለደው ወይስ በሌላ ኃይሉን ለምሰጠኝ? ከዚያም በኋላ ዳዊት አለፈ። ልጁ ሰሎሞን በ12 ዓመቱ ነገሰ። ሰሎሞን በነገሰ በአምስተኛው ዓመት ንግሥተ ሳባ ሰማች። ሰሎሞን ዜና ጠባቡ ዜና ምሳሌው ዜና ፈውሱ
ዜና ተምርቱ ዜና ፍርዱ ተሰማ እና ንግስ በታምሪ ነጋዴ ወዳጇ በኩል እንደሰማች እንዴ የሚል ቃል አወጣጫ ወረደች ለቤተ መንግስቱ አቀረበች ያ እመጣለሁ ያለው ያ ከልጅ ልጅ ወርዳለሁ ወለዳለሁ ያ ርሱ ወል ተወልዷል ማለት ነው ርሱ ቃል ሆነ እንዲያለ ጥበብ ለፍጡር አለ ወይ ሰሎሞን ብዙ ጥበብ ያውቃል ነጭ ጥቁር የጸነሱትን ወንድ ሴት የጸነሱትን በማየት ይለያል ስነ ጽዋት ስነ አራዊ ስነ ከዋክብት ለይቷል ፍልስፍና ሁሉ ተሰጠጠ አልወን ቅድሜከ ወአልወን ድሬከ እንዲል ካንተ በፊት እንዳንተ ያለ የለም ካንተም በኋላ እንዳንተ ያለ የለም ብሎታልና በቤተ እግዚአብሔር ያለውን ጸጋ ታውቃለች ሰምታለች ሰሎሞን ይህን ቤት ለዘላለም ቀድሻለሁ ያለው ስናው ከሁሉ ሲደርስ ንግሥቷ ሰምታች ሰማች ምክርም ጠየቀች ያ እወርዳለሁ ያለ መጥቷል እና ምን ይሻላል አለች ቀድሞ ምርሱ ይሆን አይሆን ብለን መልእክተኛ ሰደን እውነት አለመሆኑን ተረድተናል አሁንም መልእክተኛ እንስደድና እንረዳው አሏት የለም የለም ያን ጊዜም መልእክተኛ ሰድጄ ነው በጆሮ የሰማሁትን በአይኔ ሳያይ ሳላየው የቀረው አይሆንም ዛሬ ግን እኔ እሄዳለሁ ብላ ተነሳች ማን የኢትዮጵያ ንግሥት ማንን ፍለጋ ክርስቶስን እንዴት ፈለገችው ትንቢት ነበረ ምሳሌ ነበረ የአዳም ተስፋ ነበረ ውስጧ ላይ ነበረ የተዘረጋ የተረገዘ የጸጋ ምስጢር ነበረ እናስ በዚህ ውስጥ ነው ፍለጋ የነበረችው ፍለጋ የነበረችው ጉዟ ረከብናው ለኢየሱስ ዘናዝሬት ዘነቢያት ተነበዩ በእንዲያው ዘጸአተ ሙሴ ውስጥ ኦሪት ነቢያት ትንቢት የተናገሩለትን ሙሴ የጻፈለትን አገኘነው የተባባላት ያ የሐዋርያት ፍለጋ በንግሥቱ አእምሮ ውስጥ ነበረ ልብ በሉ እንዲህ የሆነች ስትሄድ ፍለጋ ስትሄድ ምን አርጀልኝ ወርቁን እጣኑን ከርቤውን ሉባንጫውን እንቁን ለእጅ መንሻም የሆነውን ይዛ ጉዞ ጀመረች ኑ ንሂድ ንግሥቷ ለሰሎሞን ለመገበር ጉዞ ጀመረች የማቴዎስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ እነሆ ከምስራቅ አገር ነገሥታቱ መጡ ወርቅ እጣን ከርቤ ይዞ መጡ ሰባ ሰገል በጎል ተጥሎ በጨር ተጠቅልሎ በግዕዝ ሕፃናት ሲያለቅስ ያለብስ አገኙት ምን አቀረቡለት ወርቁን ለመንግሥቱ እጣኑን ለክህነቱ ከርቤውን ለሞቱ ምሳሌ አድርገው አቀረቡት ማን ያስተማራቸው ንግሥት አየህ የሰባ ሰገል መምህሩ ማን ነው ንግሥተ ሳባ ንግሥተ ሳባ ወርቅ እጣን ከርቤ እንደሚከበርለት ማን ነገራቸው ንግሥት ገና ሳይደርስ ወርቁን እጣኑን ከርቤውን ይዛ ወደ ሶሎሞን አልሄደችም ይቺ አገር ይቺ ታሪክ ይቺ ፈላጊነት ቻብላኪነት ይሄ የጸጋ ስስት ያለባት ምድር ዛሬ ምን ሆነች አኗኗሯ እንደ አራዊት አመጋግቧ እንደ እንስሳት አልሆነባትም የባይድምድ እስክትመልስ ድረስ መኖር መወለድ ማይመለከታት አራዊትነት ፍጹም ፍቅር በሀገር ላይ የሌለን ሰው ስሜት አልባ አድርገን ማጣላት ማገዳደል ማበላላት ማነታረክ ማወሻጀት ማጥፋት እንደ ብቁም ነገር እንደ ሊቅነት አልተቆጠረም የኛ ብሔር ሊቅ የኛ ብሔር አዋቂ የኛ ብሔር ተንታኝ የኛ ብሔር ጻፊ የኛ ብሔር አክቲቪስት እየሆነ ይሄ ከዚህ ጸጋ ምስል አላወጣንም ክርስቲያኖች የት ነው የነበርነው? በየትኛው የልልና ታሪክ ነው የነበርነው? አወረድን ከትሉ ጸጋ ትንሽ አደረጉን ከዚያ ፈላጊነት ዛሬ ክርስቶስ እንዳነው አልሆነም እና በዚህ ውስጥ ነው የመጣችሁ ልውሰዳችሁ ከንጉሱ ስደርስ ወርቁን እጣኑን ከርቤውን እጅ መንሻ ስታቀርብለት ንጉሥ ሶሎሞን ወርቁን እጣኑን ከርቤውን ሲቀበላት ያን ጊዜ ወደ ልልና ምስጢር ወደ ኪዳኑ ሐዲስ ወደ አዲሱ ኪዳን
ኪዳን ገባች የማቴዎስ ወንጌል ምዕራፍ 12 ላይ ቁጥር 38 ጀምሮ ተመልከቱ ክርስቶስ ምን አለ በክርስቶስ ጉባኤ እንዲህ አለ ንግሥት አዜብ ትነሳ አመለተ ደይን ወትትፋታ አለ ዛቲ ትውልድ ያዘብ ንግሥት ንግሥተ ሳባ በኋላው ዘመን ትነሳለች ይሄንን ትውልድም ትፈርድበታለች ለምን እስመ መጽአት ማጽናፈ ምድር ከመጽአት በሉ ለሰሎሞን የሰሎሞንን ጥበብ ልትሰማ ከምድር ዳርቻ መጣለችና እና ገና ሰሎሞን እኔ ሳልወለድ ሰሎሞን እኔ መስሏት እኔን ፍለጋ መጣ ሰሎሞን መስያት እኔ ለሰሎሞን ከገበረች እኔማ ባጭር ቁመት በጠባብ ደረት መጥቼ አላማማን አለማመናችሁ ፍርድና አታላት አየህ ከክርስቶስ ጉባኤ ፍርድናት ልውሰዳችሁ እስራኤልን ፍርድናት አላለም እስራኤል ትነሳለች አላለም ጌታ ይሁን ትነሳለች አላለም ይፈረድባታል አለ ኢትዮጵያንስ ፍርድናት አለ ፍርድ እኮ ናት ዛሬ በዓለም በአዋጅ ተጠልታ እውነትነቷ እንድትጠላ ቢያደርጓት ለምንድን ነው ፍርድ የሚሰማው የለም ፍርድ የሚወደው የለም የለም በአካላዊ ቃል በአጭር ቁመት በጠባብ ደረት ወልዳ ወልደ ማርያም ሲያስተምር በጉባኤው ላይ ተገኝታ በህሊና የተመላለሰች ኢትዮጵያ እኮ ናት አንተ ልውሰዳችሁ ወደ ትልቁ ምስጢር ሰሎሞን ከቤቱ ተቀበላት እጅ መንሻውን ከተቀበለ በኋላ ሥርዓተ መንግሥቱን አሳያት በውስጡ ብዙ ታሪክ አለ አንደኛ ነገሥት ምዕራፍ 10 ቁጥር 1 ላይ ጠየቀችው እንቆቅልሽ ጠየቀችው ይለናል መጽሐፍ እንቆቅልሿን ተረጎመላት እና የኢትዮጵያ ንግሥት ከአፍሪካ ምድር ተነስታ ከእስራኤል ከተማ ከሰሎሞን መንግሥት ስትደርስ እንቆቅልሽ ለመጠየቅ ነው የሄደችው ሀገሯ ላይ ጥበብ ፍልስፍና እንቆቅልሽ ጠፍቶ ነው ወይስ መፈተኛዋ ነው ልበሉ እንዲህ ጠየቀችው ሱባኤ ትውልድን ሱባኤ ዕለትን ሱባኤ ዓመትን ሱባኤ ሰንበትን ጠየቀችው አዲስ ኪዳን ደርሷል አልደረሰም ብላ ጠየቀችው አለመድረሱን ቁጭ አድርጎ ዘመኑን ቀምሮ ሲነግራት ነው በቃ አልደረሰም ብላ እስክትረዳ ድረስ ደረሰች ነው የኢትዮጵያ እንቆቅልሽ የክርስቶስ ምጽአት ነው እንቆቅልሽ የተባለላት አዲስ ኪዳን ፍለጋ ነው መሲሁ ወልደ እግዚአብሔር መናፍቅ ነው ከቅዱሶች ኪዳን ጋር መዋሃድ ነው በክርስቶስ ትምህርት ላይ መተከል ነው መሠረተ ክርስቶስ ላይ መጣል ነው ያንን እንቆቅልሽ ጠየቀች ማን ጠየቀ ይሄንን አለ ከብሉይ እስከ አዲስ 80 መጻሕፍት ብናገላብጥ አለ የለም እንዲህ በዚህ ልንና ውስጥ በመጣችበት መስመር እንዲሁን አደሙ እናገኛታለን ንጉሥ ሰሎሞን ተመልሳ ወደ ሀገሩ አልትየር ስትል የእግዚአብሔር ጥበቡ ፍርዱ ድንቅ ነውና ከንግስ ካንቺ ልድረስ ልጅ ምሩረኝ ስላት የለም ብላ ተከራክረው አለች ብሎም በጊዜው ጥበቡን ዝናውን አይታ እግዚአብሔር አንተን በእስራኤል ዙፋን ላይ ስላነገሰ ስሙ የተመሰገነ ይሁን እግዚአብሔር የተመሰገነ ይሁን ከየት አወቀችው ታውቃለች አምልኮታለች ባይኖራት ነው ካለችው በኋላ እንዲህ አለችው ሰሎሞን በሀገራችን ነውር የለም ሌብነትም አናውቅም አንተ ያንተ ምትለይ ስርቆት ነው በዚያውም ላይ የሀገራችን መንግስት በድንግልና ነው ዙፋኑ ላይ ብንቀመጣል እንዴት አላት ከዙፋኔ ከመንግስትነቴ በዚህ ዙፋን በኢትዮጵያ ምድር ላይ ነግሼ እኖራለሁ ግን ድንግል ነኝ ምን ማለት ነው በሃይማኖቷን ድንግል ናት በፍለጋዋን ድንግል ናት ክርስቶስን በመርመር ድንግል ናት በመንግስቷን ድንግል ናት በታሪኳን ድንግል ናት በአምልኮቷን ድንግል ናት አላመነዘረችን ኢትዮጵያ አመንዝር አይደለችማ ድንግል ነው ዙፋናችን አለችው ወዲያ ወዲህ ተቀበዛች አይደለችም እዚህ ሀገር ከዚህ አንተና ልብ ለዋወጠ እያለ ምትገዛ አይደለችም
አሁን ነው የዘማ ቤት ያደረባት አንዳንድ ጊዜ ካሪኩለም ሲገለብጡባት አንዳንድ ጊዜ በባይዳ ሀገር ሲያስገዛት አንዳንድ ጊዜ ለአራዊት ሲሾጣት ብቻ ንብላት ሊባልበት አሁን ድንግል ነው ዙባናችን አለች አይገርም ስካሰውት እንኳን በዙፋን ያለች ንግስ ዛሬ ለተክሊል እንኳን መልቃት ያቃተለ ለምን የኢትዮጵያ ዙፋን የመንግስቱ ዙፋን ድንግልና መንግስቷ የሆነላት የኢትዮጵያ ምን ነበረች ዛሬ በጥቂት ጊዜ እንኳን ነውር አልመሰለንም ኋላ ቀርነት አለመረዳት አለማወቅ በቃ ሙድ ማይገባው ዘመን ያልዋጀ በቃ እንደው በቃ ያልሰለጠነ እንዲሆን የሆነ በቃ ገገባ የሆነ ዝም ብሎ እንደው ማሻሻል አልሆነንም እንዴ ዛሬ ቅድስና ድንግልና መጠበቅ አንድ በጎሰት መወስለት እንደ ሊቅነት ማጨርበር እንደ ምሁርነት ወደ አሪ መልከስከስ እንደ በቃ እንደ ሰልጣናነት አላየነውም ዙፋናችን አይስማማው ማለት ጎበዝ የት ነው የነበረው ወዴት ነው የወረደው ትናንትና እንዴት ረሳነው ማንስ አስረሳነው ለምን ጠፋን አናምላልሰው ለምን ነው የጠፋን ዛይለን ንወጣለን ንወርዳለን እንጫዋለን ንዝናናለን ምላለን ንወርቃለን ንበላለን እንጠጣለን ንወራለን ይበሻል ይነጋል ልማት አያስደስተንም ይጨንቀናል ለምንድን ነው ኦርቶዶክሳዊነታችን ሀገራዊ ፍቅርና ያች ፍቅራችን የታሪክ ማያችን ማን ነው ያበላሸው ማን ነው ሌላ መነጽር አድርጎ የዘጋብን መጋረጃ የጣለብን የብርሃን መስኮት ጭላንጭል እንዳናይ በስተትና በውሸት በአሰት ትርክት የገደበን የለም ኦርቶዶክሳውያን በታሪክ ልልና ውስጥ እየመረመር ስንመጣ እንዲያ ነው የመጣ ነው ሰሎሞን በጊዜው ንስሐ የገባበት ታሪክ ቢሆንም 700 ሚስቶች ነበሩት ቁባቶች ነበሩት 700 ሚስቶች አግብቷል ልጅ ግን አልነበረውም መቃ ነበረ የበኩር ልጅ አጣ ወልዶ መሳም ናፈቀው ግን የለውም ከኢትዮጵያውያን ጋር ቃል ኪዳን ገባ ከቤቱ እንዳትነካበት ከርሷም እንደማይደርስ ደረስ ቃል ገባ ነገር ግን ምግብ በልታ ውሃ ጠማት በዚህ ጊዜ ውሃ ስትሻ ከቤቴ ለምን ነካሽ አላት እና ውሃ አይደለም ያለችው ለእግዚአብሔር ከውሃ የበለጠ ምን ንብረት አላት እንጃስ ውሃ ልጠጣለችው ጉዳዩም የእግዚአብሔር ፈቃድ ነውና ሶሎሞን ከንግሥተ ሳባ ደረሰ ንግሥተ ሳባ ምኒልክን ጸነሰች ልውሰዳችሁ ሶሎሞን ለምንድን ነው ልጅ አልወለደም ብዙ ሚስቶች አሉት ብዙ ቁባት አለው ግን ልጅ የለውም ከንግሥቷ አንድ ቀን ደረሰ ልጅ ጸነሰች ምንድን ነው ታሪኩ እንዲላ ኦሪቱ ሙሴ ቀድስ ሊተ ሙሴ ወይ የበኩር ልጅ የኔ ነው ሙሴና ነው እግዚአብሔር የበኩር ልጅ የኔ ነው ቀድስልኝ አየህ ኢትዮጵያ የሰሎሞን የበኩር ልጅ ናት የእግዚአብሔርም የቂዳም የበኩር ልጅ ናት የኔ ነው አላት እና ኢትዮጵያ እኮ በኩር ናት ብሎ የለ የሳውና ያዕቆብን ስንመረምር ያዕቆብን ብኩርናውን አስወሰደ ኢትዮጵያ ብኩርናውን ወሰደች የሰሎሞን የዙፋን ብኩርና ወሰደች ወደ ጥልቁ ምስጢር ስንገባ ንግሥተ ሳባ ወደ ሰሎሞን 120 መክሊተ ወርቅ ዕጣን ከርቤ ይዛ ሄደች 120 መክሊተ ወርቅ የ120 ቤተሰቦቹ ምሳሌ ሰሎሞን የክርስቶስ ምሳሌ ንግሥተ ሳባ የቤተክርስቲያን ምሳሌ ወርቁ ዕንቁ ዕጣኑ ከርቤው የሰባ ሰገል ግብር ምሳሌ ምኒልክ የተስፋ መንፈሳዊ ምሳሌ ንግሥት ጸንሳ መጣች ወደ ኢትዮጵያ ተመለሰች ቅድስት ቤተክርስቲያናችን ከዚያ
ሰሎሞን ካምላከ ሰሎሞን 33 ዓመት ከ3 ወር ሲመላለስ 3 ዓመት ከ3 ወር ሲያስተምር ትምህርትን ታምራትን ሥጋውን ደሙን ጻንሳ አይቀረችው የቤተ ክርስቲያን ምሳሌ ነው። ጻናስና በፈሪዎትከ አብየቱ አንተን በፍራትን ጻነስ ያለው ቃል እግዚአብሔር የጻነሰች በጸጋ ምስጢራዊ ልደት ታገይ ዘንድ በዚያ ምስጢር ውስጥ ለመጣችው ሰሎሞን ስትመጣ ለንግስቷ እንዲያላት የወርቅ ቀለበት የእንቁ ቀለበት ለቀኝ እጇ ጣቷ የወርቅ ቀለበት ለግራ ጣቷ የብር ቀለበት አርጎ ሰጥቶ ሰደዳት። ለምን? ኢትዮጵያ የወርቁም የእንቁም ባለቤት ናት፣ የብሩም ባለቤት ናት። ወርቁ እንቁ አዲስ ኪዳኗ ነው፣ ብሩ ብሉይ ኪዳኗ ነው። በቀኝ እጇ ያሰረችው ቀለበት አለ፣ በአዲስ ኪዳን ያለው ምስጢር መናገር ነው። በግራ እጇ ያቀረ ያሰረችው ምስጢርም አለ፣ ቀለበት አለ፣ ብሉይ ኪዳን ነዋ። በብሉይ ኪዳንም የታሰረች በአዲስ ኪዳንም የተሰነደች በእውነት ኢትዮጵያውያን በፊት ይሰግዳሉ። ይህ ሰጋዥነቷ የብሉይ ኪዳን በግ የአዲስ ኪዳን በግ እንደ ሙሽራ የእግዚአብሔር ሙሽራ አይደለችም እንዴ? አዲስ ጋብቻ፣ አዲስ ሙሽራ፣ ሙሽሪት የሙሽራው ሚስት ለመሆኗ ምልክት ይሆን ዘንድ ቀለበት እንደሚያደርግላት ኢትዮጵያ የእግዚአብሔር ሙሽራው ናት። ቀለበት ተቀብላ መጣች እና በብሉይ ኪዳን የተራቀቀች በአዲስ ኪዳን የተመጠቀች ናት። በዚህ ታሪክ ውስጥ እንዲህ የቀጠለች ለብዙ ዘመናት ለረጅም ወራት መጥታለች። ታሪኳ ብዙ ነውና የታቦተ ጽዮን መምጣት በሰረገላ ብርሃን መመላለስ እንዲህ የሆነ 985 ዓመት በአምልኮተ ኦሪት የቆየች ምድር ናት። ጸንሳ መጣች፣ ሀገር ደረሰች። ምኒልክ ተወለደ። ማነው አባት ያላት? ሀገር ኢየሩሳሌም ነው አለችው። የእስራኤል ንጉሥ ነው አለችው። ልዮ ብሎ ሄደ። ከሀገሩ ደረሰ። ከአባቱ ሀገር አባቱን ይመስላል። በዚህ ጊዜ እስራኤል ሁለት መንግሥት በአንድ ዙፋን ላይ አይሆንም፣ ወደ እናቱ ሀገር ይሄድልን ሲሉ ሰሎሞን ምን አለ? እኔ ምኒልክ የበኩር ልጄ ነው። የበኩር ልጄ ከሆነ እናንተም የበኩር ልጃችሁን አውጡና ወደ ኢትዮጵያ ይሄዳል። በኩር ምንድን ነው? ከካህናቱ በኩር ሲቆጥሩ 318 ከህዝቡ በኩር ሲቆጥሩ 12000 ተገኘ እና የሰለስቱ ምዕት ጉባኤ መሰረት ናታ። የ12ቱ ቁጥር ሐዋርያት መሰረት ናት። በ318ቱ ሌዋውያን በኒቅያ ጉባኤ አርዮስን ተከራክረው ረድተው አውግዘው ለይተው የተመለሱት የአበው ሊቃውንት መሰረት የጣለች ኢትዮጵያ ናት። ኢትዮጵያ ያልገባችበት የታሪክ የምስጢር የጸጋ የአዲስ ኪዳን የብሉይ ኪዳን የትንቢት የፍጻሜ አለ የለም? በዚያ ሁሉ ታሪክ ውስጥ ገብታለች። የሚገርመውን አንዱን ላውራችሁና ብዙ ስለማያውቅ መካከል ያለው በንጉሥ ምኒልክ ታቦተ ጽዮን ተቀብላ የብሉይ ኪዳንን መስዋዕት የነግሁን የጠዋቱን የሰለስቱን የቀትሩን የሰንበቱን የአውደ ዓመቱን የበዓለ መጸለት የበዓለ ሰዊት የበዓለ ፋሲካ መስዋዕት እያቀረበች ስብሐት ሳደማ ፍሳ በብሉይ ኪዳን ሁና አንሳ ይለቀ ፈንዱዴ ከያለች አቤቱ ኃይልን አንሳ ምነው ሰባቱን ሰማያት ቀደም ትወድ እያለ ከነቢያቱ ጋር እየዘመረች 985 ዓመት የተጓዘች ናት። በሚገርመው ክርስቶስ ወደዚህ ዓለም መጥቶ በአጭር ቁመት በጠባብ ደረት ተወልዶ በጎል ተጥሎ በጨር ተጠቅልሎ በግዕዝ ሕፃናት ሲያለቅስ ክርስቶስ በተወለደበት ዓመት ቅድመ ልደተ ክርስቶስ በ8ኛው ዓመት የነገሰው ንጉሥ ባዚል እንዲህ አለ። እንደ እናቱ እንደ ንግሥተ ሳባ ጌታዬ ከሰማየ ሰማያት ወርዷል፣ ከድንግል ማርያም ተወልዷል እና እናታችን ንግሥታችን እንዳመለከተችን ሂጄ እገብርለታለሁ አለ። ከሰብአ ሰገል አንዷ ሁና ከመላእክት ጉባኤ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ከሚባልበት ከቤተልሔም ዋሻ አማ ያቀረበች አንተ ኢትዮጵያ እኮ ናት። ጌታዬ ተቀበለኝ። ድሮም እናታችን ንግሥታችን መጣ ነበር፣
አሁን ማማችን ተቀበሉ አላቀረበችም የኮሮ ስግደቷ ጎበዝ ተቀበለኝ ምላማን ከኖሮት ጋር ከመላእክት ጋር ከድንግል ጋር ከዮሴፍ ጋር ከሰሎሜ ጋር ከነዚህ ሁሉ ጋር አቆ ተገኝታለች ተገኝታለች በዚህ ለልና ስትመጣ ከሰባ ሰገል እንኳን በታሪክ ውስጥ ቅድስ ድንግል እመቤታችን ያካላዊ ቃል በስጋ የወለደችው እናቱ ሰባ ሰገል ወጥቶ ሲሄዱ ስንግ አልቆባቸው ነበርና ከእጇ ከፍንጇ ያለውን የገብስ ዱቄት ለውሳ ጋግራ ዳቦ አድርጋ ለኢትዮጵያን ሰራዊት ለንጉሱ አንድ ዳቦ ሰጥታ ሰደደቻቸው 10000 ሰራዊት ከድንግል የተጋገረውን ያንን ህብስት እየተመገቡ ሳይልቅ ነው የመጡት ኢትዮጵያ ውስጥ ወዳጀ ኢትዮጵያ እኮ ከመታችን እጅ ላይ ተመግባለች ተመግባለች ከመድን ዓለም ክርስቶስ እጅ ተመግባለች ከአካላዊ ቃል እናቱ ከድንግል ማርያም እጅ ተመግባለች ያንን ህብስት እየበሉ ያውሉ ሰራዊት አንድ ንስተ ያልከባቸው መና ወዶላቸው እስራኤል አፈልቆላቸው ተመግባል በመላእክት ነው ኢትዮጵያ እኮ በበረከተ ህብስት ለምን በአንድ ንስተ ያጠገበ ያበረከተ መራት ጋርኝ የማቴዎስ ወንጌል ምዕራፍ 14 መልክ መመልከት ነው አጽገቦሙ በአምስት ህብስት በሁለት አሳ 5000 ሰው እንዳጠገበ በኢትዮጵያን ውስጥ ነው ገና የተናገረው ምስጢሩ አበረክታለሁ አለ እንዲህ ሆኖ ሲመጣ ሰባ ሰገል ወደ ሀገራቸው ገቡ ኢትዮጵያን አክሱም ደረሱ በዚያው ዕለት በዚያው ታሪክ ዮሴፍን ተነስና ሕፃኑን እናቱን ይዘህ ሂድ አለው ዮሴፍ ተነስቶ ሕፃኑን እናቱን ይዘው ሄደ ወደ ግብጽ ሀገር ሸሸ የሚታወቅ ታሪክ ነው ግብጽ ሀገር ሲደርስ የጥጃ ምስል የላም ምስል እንደ ፈረስ ጆሮ እንደ ጦር ጉሮ ተቃቅለው ሲሰግዱለት ሲሰግድ ሲሰበረቡለት ያመልኩት ሲያድሩለት ሲሰውኩለት አገኙ ድንግል አዘነች እግዚአብሔር ቃልን ማዘነ በብዙ ታምራት ምልክት መለሳቸው ያልተመለሱት ብሩ ንግደል አሉት እንደሚታወቀው ነቆቲባን አውሬ ጅንጆሮ ተጣ ያረገስ ከመስለ ደረሰ በድንግል ጀርባ ላይ በግብጽ ጉዞ ላይ በስደት ይያለ እግዚአብሔር ቃል እጁን ያነሳ ያማትባል እንዲህ ያማትባል ለየምን ሆነ ነው እጅ እንዲህ ያነሳው ደዚህ ምታማትም እናቴ በኋላ ዘመን አስራት አድርጌ መሰጠሽ ምድር አለ ይችላል አንተ በስደቱ ያሰባት የድንግል አስራት አድርጌ ሰጣት ገና በግብጽ ያለ በስደት ላይ ይባረካት ማናት ማናት የዘጋና ታሪክ እንደጠፋል ማንስ ወሰደብን ቁጭት ወኔ አሻራ ለምን አጣን ማንገፈፈትን አይህ ቅድስት እመቤታችን ጠየቀችው ልጅ አሳየኝ ሀገሬን አሳየኝ የለም ምትመለሽበት ወራት ደርሷል ወደ ሀገርሽ ትመለሻለሽ አላት አይሆንም አይሆንም ካልወሰደኝ ካልሽም አለ በደመናቸው አመጣት በደብረን አግራን ይዟት መጣ አክሱም መቅደስ ላይ ሲደርሱ የመቅደሱ አገልጋይ ካህኑ አዛርያስ የነጉን መስዋዕት አቅርቦ ህዝቡን ለማሰናበት ከነቢያት መጻፍ አንዱን አውጥቶ ያነብ ጀመር እንዲህ ይላል ድንግል በጧቱ ሲደርስ ልጇን ታቅፋ በድንግል ላይ ወለደችው ልጇን ይዛ ከቤተ መቅደሱ እንግዳናትና እልፍ ብላቁቹ ላይ ያለ ኑ ተሰብሰቡ ብሎ ለዙጮ አርጎ ያለብ ጀመር የኢሳይያስ መጽሐፍ እንሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች ስሙንም አማኑኤል ትለዋለች አለ አየህ ድንግል በድንግልና ጸንሳ በድንግልና ወልዳ የራሷን ነገር የት ነው የሰማች ኢትዮጵያ እና ኢትዮጵያ ውስጥ የሰማች ኢትዮጵያውያን በፊትህ ይሰግዳሉ እስኪያስብ ከግብጽ ሀገር አልሰማችም ከእስራኤልም አልሰማችም እንግደለው አሉባት ልጇን ኢትዮጵያ ስትመጣ ድንግል በድንግልና ጸንሳ በድንግልና ተወልዳለች የሚለውን ቃል አልሰማችም እስኪያስቡት የእመቤታችን ደስታ
ያውሉ ከስደት ወደ ስደት ከጉዞ ወደ ጉዞ መጣ እዚ ላይ ርፍ ስትል ወነተ ማገራናት ወነተን በጀርባ ላይ ታዝሎ እየባረከ ሰጣት የኪዳን ምድር አላት ወዳጅ እንረዳ እንረዳ ወደ ቤታችንና ወደ ታሪካችን ምን መልስ ያ አዲስ ኪዳን ታሪኩ እንዳንናገረው መጽሁፍለት ጊዜው አጭር ነው እንዳለ እንደዚያ ነው የሚችለው እንመለስና በዚህ ልግና በዚህ ታሪክ በዚህ ባለየትነት በዚህ አምልኮት በዚህ ጸጋለ ወጣለ ማን ነው ያስረሳን ማን ነው ያስረሳን በስነ መንግስ እንቀፈቀፋለን በስነ ታሪክ እንቀፈቀፋለን በስነ ትምህርት እንቀፈቀፋለን በማህበራዊ ህይወት እንቀፈቀፋለን ታሪክ እናናብ ይዘጋብናል በጀት ያለው ካሪኩለም የተቀረጸ ኦርቶዶክሳዊነት ሀገራዊ ታሪክ ከሰው ህሊና እንደ ባዶ ሰሌዳ እየታጠረ እንዲወጣ አልተደረገም አልተደረገም ወይ ኢትዮጵያ ከነ ኤርሚያስ ጉባኤ ኤርሚያስ ሁለቱ ፕላኔቶር ፕላቲኖችን በጽዋዊ በስደት ሲሰውራቸው አንዱ ኢትዮጵያዊ አለሜ መምህሩ ኤርሚያስ እንዳይደበደብበት ኤርሚያስን ያወጣ ከነቢያት ዳስሰግድ ይኖረች ስትማር ይኖረች ምድአለች ዛሬ ያምልቆ ትምህርቱ ተፋን የታሪክ ትምህርቱ ተፋን ግራ ገባን መንገዱ የለም ታሪኩ ተፋን አሻራ ሁሉ ተለየ ማን ይመልስልን ሁሉ ጊዜ እናማለን ምን ተራላል እኛም ዝም ብለናል ኦርቶዶክሳውያን ክርስቲያኖች ምን ይወለን ነው ማን ምን ያደረገ ነው በምን ሁኔታ ነው እንዴት ተሰራ ነው ከሆነ ጊዜና አመት በኋላ በትርክ ተሞልተን በጥላቻ ንትርክ የገባ ነው መቼ ነው የጸጋው ግምጃ ቤት ሆነን ስንመላለስ በብሉይ ኪዳን በኩርነት በሙሴ ጉባኤ በንግስ ሳባ ፈላጅነት በሰሎሞን ትምህርት በብሉይ ኪዳን በነቢያት በቤተ ክርስቲያን ትርጓሜነት በድንግል ማርያም ስደት ቡራኬነት እንዳልመጣን የበረከቱ ድምፅ ለምን ጠፋን ተምረንም እንገድፋለን ሰምተንም እንተዋለን ለዘብተኛ ሆነ አይሞቀን አይበርደን ለዘዛለን ማን ነው እንዲያደረገን እና ትናንት እንዳንቀላፋን ዛሬም እንድገመው ትላንት እንደደረጋን ዛሬም እንተወው ትናንት እንደተባለን ዛሬም እንቀጥል ትላንት ኦርቶዶክሳዊነት ክርስቲያን እንደምታውቁት የዚች ሀገር የታሪክ የሞራል የወኔ የሰብአዊነት ጥግ ጣራ መምህሯ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት ዛሬ የጠላት አዋጅ የሆነችው ለምንድን ነው ታሪክ አልጻፈችም ስነ ሰብን አላስተማረችም ሞራል ህግ አልሰጠችም ትውፊት ስርዓት አልሰራችም ሰብአዊነትን አላለማመደችም ስነ መንግስትን ስነ ታሪክን ትልድርን አላስረዳችም ዛሬ ወንጀለኛ ለምን ሆነች ማን ነው እንዲያደረጋት እኛ ልጆቿ አልገባን ብሎንም ወይስ ማን የጫነብን ጎበዝ በስተጀርባችን ያለውን ማየት አቆመናል ማን እንዴት እንደሚጠፋን እንደሚያጠፋን መመልከት አቆመናል ኢትዮጵያውያን በፊት ይሰግዳሉ እጅ ነሷል እጇቷን ዘረጋለች የተባለልን አስሩ እስራኤል ብሏቸዋል ሁልጊዜ አመፀኛ ወደ ቢሆን ትውልድ ወደ እስራኤል እጆችን አቀናለሁ አነሳለሁ ይላል እስራኤልን ኢትዮጵያ ግን እጆቿን ወደ እግዚአብሔር ታነሳለች ሳይደረግ መመርመርን መፈለግን ተምረናል ገና በነቢያት አይን ውስጥ ገብተን አይነበረ ገና በብሉይ ኪዳን ውስጥ አዲስ ኪዳን እናፍቅ ነበረ አዲስ ኪዳኑ እንደ ብሉይ ኪዳን ሆነብን የተስፋው ህይወት ገና እንዳልደረሰ ተመላለሰብን ጸጋ ምስጢራት ተሰወረብን ዓላማ ያለው ጠፋብን ክርስቲያናዊ ዓላማ ኦርቶዶክሳዊ ዓላማ የታሪክ ባለቤት ኖ ክርስቲያን በመሆን ኦርቶዶክሳዊ ታሪክነት ሊጠፋ ይገባል ምንድን ነው ወንጀሉ ሚል አልጠፋም ዛሬ ድባቡ ነው እየጠበቀን ያለው
ዛሬም ጥላው ነው እየጠበቀን ያለው ቅዱስ አንቶኒዮስ በታሪክ ውስጥ አንድ ያስቀመጠው ቃል አለ ሰይጣን አንቶኒዮስን በዚራው እንደተጻፈ ጠየቀው ምን ሆነ ነው ምጣላኛ ነው በቃ ጣላለሁ አለ ለምን ነው ምጣላይ ጣላለሁ አለ ምክንያት በቃ ጣላለሁ ዝም ብለ ምጣላይ ለምን ነው እንኳን አንተ እንዳንተ ያለ ቆብ ያደረገ ያስጠላኛል አለ ደሙን ታሰራኛል አንተ ደስ አትለኝም አለ ነው አለ አንቶኒዮስ ሰይጣን ሲወገድ ከባቱ ወጣ ብሎ የሰው ምስል ሰርቶ ቆብ ነገር አድርጎ ሰቅሎት ሄደ በነጋው ጧት ሰይጣን እንደመጣ አንቶኒዮስ መስሎት ዝናሩን ቀስቱን ይዞ ሲወረውር እንዳይቀርብ ሲፈራው ሲወረውር ቀስቱን ሲወጥር ሲገጥር ሲወረውር የተጨነቀ የፈራ የተባ ቀረብ ሲል መልሶ ሲፈራ ዋለ አንቶኒዮስ ከባቱ ወደ 9 ሰዓት ወጥቶ ሳቀበት ምን ያስቃላል ያ ምስሉ እንዲህ ካስፈራ እኔ በአካል ብገኝ እንዴት አስፈራ ይሆናል ምስሉ ካስፈራ ኢትዮጵያ ሀገራችን ተዋህዶ ሃይማኖታችን አባቶቻችን የሰሩልን ስራቱ ድባቡ ጽዬ ዙሪያውን ያለው ካቡ ሸንተረሩ የሰነዱልን ሰነዱ ያስፈራ ነው እንጂ እኮ አካሎች እኮ ተሰውረውናል ዛሬ ቁጥላው ነው እንዳለ የሚታየው የተፋን ያለው ሚያስቡ ወደፊት የሚመለከቱ ሰዎች አጣን ቅዱስ መቃሪዎስ የተባለ ሊቅ በዚራው በፊልክስዩስም እንደተጻፈ ብሉያት ሐዲሳት በቃሉ ሽምድድ አድርጎ አጥንቶ ይኖራል ደቀ መዛሙርቱ ጠየቁ አባታችን ይሄን ሁሉ ቃል ለምንድን ነው ያጠናኸው በቃሌ ያሰዋሉት ይሄን ሁሉ ቃል በቃሌ ያሱት ምን አለላት አላው ያንተ ነስተው መጻሕፍትን ያቃጠሩ እንደሆነ አጽፋለሁ ብዬ ነው መጀ ምን አለላት ምናልባት ገና ምናልባት ቢሆን ጎበዝ ምናልባት ማለት ለምን አቆምን ለምን አቆምን እኛ ጅራቱ ገብቶ ቀንዱ ሁላችን ላይ ደርሶ ይያለ ከደጅ ደረሰ እንደገባ ያወቀን ኦርቶዶክሳዊነት ክርስቲያናዊነት ሞራል የክርስቲያኖች አኗኗር ዘዬ ምስቅልቅልቅል ብሎ ሲናወጽ እንደባበል ጎርፍ ሲያንገላታል መንካት ያቃተን ለምንድን ነው ምናልባት ጨርሰን ባንኖርስ ምናልባት ክርስቲያኖች ነገ ከነገ ወዲያ የበለጠ አሁን እንደታረዱት ነገ ያልቆስ ብለን ለምንድን ነው ያልወከርነው ያላሰብነው ለምንድን ነው ያቆምነው ልብ በሉ ብዙ ነገሮች ከክርስቲያኖች አይምሮ ውስጥ እየተሰረዙ ነው ያሉት ከልማዳዊ አኗኗር ከልማዳዊ ክርስትና ከልማዳዊ ቤተክርስቲያን መሳለን መውጣት አለብን ዘምረናል ተሰብከናል አጨብጭበናል ሰምተናል ነገርናቸዋል እናወራለን እንናገራለን አሁን ቆም ብለን እንዴት ነው የምንወጣው እንዴት ነው ታሪካችን የሚጠበቀው ባለቤቱን ዝም ካለ ማን ነው የሚቀሰቀሰው አህ ማለት ጠይቀናል ያለዚያ አይሆንም ለብይ መሆን አይጠይቀኝም ስለወደፊቱ ለመናገር መብቃት መንቃት አይጠይቀንም ስለሚመጣው እንዲህ ይሆናል ለማለት ይግባል ይረዳል ያለዚህ አይናችን እያየ ጆሮአችን እየሰማ ወደ ሆነ መስመር ወደ አለመኖር ወደ መደምሰስ ክርስቲያናዊነት ምንም በታሪክም እንኳን እንዳንቀመጥ ልንሆን እንችላለን እ መማር ይጠይቀናል ታሪክ ካላስተማረን አሁን ካላስተማረን ትናንት ካላስተማረን የትናንት ወዲያ ካላስተማረን ማን ነው የሚነግረን የክርስቲያኖች መጎሳቆል ክርስቲያንነት ወንጀል ነው ኦርቶዶክሳውያን ይያባሉ ያንዳታረቁ መኖር ካላስተማረን ምን ሊያስተምረን ነው እውነት ከምንድን ነው ምንማረው ይሄ የክርስቲያኖች ለዘብተኝነት ማቆም አለበት ኢትዮጵያውያን በፊት ይሰግዳሉ ነብይ እግዚአብሔር ይሄንን ቃል ለተናገረን
የቸርነት ባለቤት የኢትዮጵያ አምላክ ያገራችን ፍቅር የማውታችን ምስጢር ያሳድርልን። ወስባት ለእግዚአብሔር ወለወላጅ ወለመስቀልኩ ይቆየን።